ጤና ስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ ቀረብኩት ከሀገር ውጪ ስንኖር እንዴት በቀላል ዘዴ በቤታችን ውስጥ ቋንጣን እንደምናዘጋጅ የሚያሳይ ቪዲዮ ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ቋንጣውን ለመስራት የተጠቀምኩት የበሬ ስጋ 1 ሻይ ማንኪያ ጨው፣ 1 ሻይ ማንኪያ ኮረሪማና 1 ሾርባ ማንኪያ ሚጥሚጣ ናቸው። የስጋው ፍሬሽ ነው፣ 5 ፓውንድ ይመዝናል። ከገበሬዎች ሱቅ ነው የገዛሁት። የተወሰነ ሰዓት ፍሪጅ ስላቆየሁት ደም ነገር ይዟል። በፔፐር ታውላ ደርቅና ጮማውን ቆርጬ አውጣና በስሱ ከተፌ ለመዘልዘል እንዲመቸኝ አድርጌ አዘጋጀዋለሁ። ስጋውን በስሱን ዘለዘለዋለን ቶሎ እንዲደርቅልን።
እኔ በቢላ መዘርዘር ስለማልችል በመቀስ እንዴት ስስ አድርጌ እንደምዘለዝል አሳያችኋለሁ። ስጋውን ቀጠን ቀጠንና ሳስ አድርገን ዘልዘለን ጨርሰናል። ወደ መቀመሙ ሄዳለሁ። በጉድጓዳ ሳህን ውስጥ ያዘጋጀዋቸውን አንድ ሹርባ ማንኪያ ሚጥሚጣ፣ አንድ ሻይ ማንኪያ ኮረሪማና አንድ ሻይ ማንኪያ ጨውን አስገባና አቀላቅላቸዋለሁ። የተዘለዘለውን ስጋ አስገባና በእጅ እያሸው አቀላቅላቸዋለሁ። አቀላቅዬ ጨርሻለሁ። ፍሪጅ ውስጥ ለአንድ ሰዓት አስቀምጣለሁ። ቅመሙ፣ ሚጥሚጣውና ጨው ከስጋው ጋር በደንብ እንዲዋሃድልኝ ለአንድ ሰዓት ፍሪጅ ውስጥ አስቀምጣለሁ። ከዛ በላይም ማስቀመጥ እንችላለን፣ ማሳደርም እንችላለን። ከአንድ ሰዓት በኋላ ከፍሪጅ አውጥቻለሁ። አመልሼ በደንብ በእጅ አዋህደውና ወደ ማበስልበት ቃል አደርጋለሁ። በማበስልበት ቃ ላይ የቋንጣው ስጋ እንዳይጣበቅ በዘይት ስፕሬ ዙሪያውን ቀባዋለሁ። የቋንጣውን ስጋ በዚህ መልኩ ሳንደራርብ ትንሽ ክፍተት እያደረግን እናስቀምጣለን። የቋንጣውን ስጋ ወደ ኦቨኑ ከማስገባቴ በፊት ኦቨኔን 350 ወይ 180 አድርጌ ለ10 ደቂቃ አሞቀዋለሁ። ከዛም ኦቨናችንን 180 ፋራናይት ወይም 80 ሴልሺየስ አድርገን ለ4 ሰዓት እናበስለዋለን። ቋንጣው ከ4 ሰዓት በኋላ ይሄን ይመስላል። ድርቅ ብሎ ቆንጆ ሆኖ ነው የበሰለው።
ቋንጣውን ከኦቨን ካወጣሁት በኋላ ለሁለት ለሶስት ሰዓት ያህል ከቃው ለሳላነሳ በቤት ውስጥ አየር አስቀምጨዋለሁ። ቋንጣ በመጨረሻ ይሄን ይመስላል። ለምርጥ ቋንጣ ነው የሆነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።